የጅግጅጋና የሀሮማያ ዩኒቨርሲቲዎች ከ3 ሚሊዮን ብር በላይ የሚገመት ምግብና ቁሳቁስ በደሴ ከተማ ለተጠለሉ ተፈናቃዮች ድጋፍ አድርገዋል። የተደረገው ድጋፍም ኢትዮጵያዊ አንድነትን ለማጠናከር ወሳኝ እንደሆነ ወሎ ዩኒቨርሲቲ ገልጿል። ደጀን አምባቸው ተጨማሪ አለው። አሸባሪው የህወሓት ቡድን በፈጠረው ጦርነት ከሰሜን ወሎ አካባቢዎች በርካታ ወገኖች ከቤት ንብረታቸው ተፈናቅለዋል። ከቤት ንብረታቸው ተፈናቅለው በደሴ ከተማና አካባቢው የተጠለሉት ነዋሪዎቹ ድጋፎች ያስፈልጓቸዋል። የወሎ ዩኒቨርሲቲ ለተፈናቃዮቹ ድጋፍ ከማድረግ ባሻገር ሌሎች የሀገሪቱ ዩኒቨርሲቲዎችን ድጋፍ እንዲያደርጉ በማህበራዊ ትስስር ገጹ አስተላልፎ ፈጣን ምላሽ ማግኘቱን የዩኒቨርሲቲው ተጠባባቂ ፕሬዚዳንት ዶክተር አጸደ ተፈራ ገልጸዋል። የፕሬዚዳንቶች ዋትስአፕ አለና በዛ ዋትስአፕ በመላው ሀገሪቱ የሚገኙ ዩኒቨርሲቲዎች ሁኔታውን እንዲገነዘቡት መልእክቱን አስተላለፍን። ከ50 ሺህ እስከ 60 ሺህ የሚደርሱ በሰሜን ኢትዮጵያ በተፈጠረው ጦርነት ምክንያት የተፈናቀሉ ወገኖች የሚለብሱት የሚጠለሉበት እና የሚተኙበት ስለሌለ ለወገን ደራሽ ወገን ነውና ዩኒቨርሲቲዎች ድረሱልን ነው ያልናቸው። የዩኒቨርሲቲውን ጥሪ ተከትሎ ፈጣን ምላሽ ከሰጡ መካከል የሀረማያና የጅግጅጋ ዩኒቨርሲቲዎች በቀዳሚነት ደሴ ደርሰዋል። የሀረማያ ዩኒቨርሲቲ የአስተዳደርና ተማሪዎች ጉዳይ ምክትል ፕሬዚዳንት ልዩ ረዳት አቶ ሙክታር ዳውድ ድጋፍ ማድረጋቸውን ገልጸዋል። የወሎ ዩኒቨርሲቲ ባደረገልን ጥሪ መሰረት መፈናቀሉ ምን ያህል ከባድ እንደሆነ ስለምናውቅ ዩኒቨርሲቲው ከ1.6 ሚሊዮን ብር በላይ ድጋፍ አድርጓል። ጅግጅጋ ዩኒቨርሲቲን ወክለው ደግሞ ዶክተር ኦመር ኑሩ ድጋፉን አስረክበዋል። በሀገራችን አሁን በተፈጠረው ጦርነት ምክንያት ማለት ነው ከፍተኛ የሆነ የማህበረሰባችን ክፍል በመፈናቀል ላይ ነው ያለው። ከምንም በላይ ንጹሐን ዜጎች ቤት ንብረታቸውን ጥለው ከአካባቢያቸው የተሰደዱበት ሁኔታ ነው ያለውና ይህም ከፍተኛ ትኩረት በመስጠት ለወገን ደራሽ ወገን ነው በሚል መርህ የጅግጅጋ ዩኒቨርሲቲ 1.5 ሚሊየን ግምት ያላቸው ቁሳቁሶች ናቸው። አሸባሪው የህወሓት ቡድን ኢትዮጵያውያን ወንድማማቾች በጥርጣሬ እንዲተያዩ ሲያሴር ቆይቷል ያሉት አቶ ሙክታር ዩኒቨርሲቲዎች ብዙ ስራ ይጠበቅባቸዋል ብለዋል። ትነግ ባለፉት 27 ዓመታት የኢትዮጵያ ህዝቦች አብሮነትና አንድነት ላይ ብዙ አደጋ ጥለዋል። ኢትዮጵያ በምስራቅ አፍሪካ ደረጃ በዓለም ደረጃ ታላቅ አገር እንድትሆን ትነግ አላማም እቅድም የለውም። ስለዚህ ዩኒቨርሲቲዎች መስራት ያለባቸው በህዝቦች መካከል የተሸረሸረውን የወንድማማችና የአብሮነትን ጉዳይ የማስቀጠል ስራ መስራት አለበት። ከዚህም ባለፈ ህዝቡ የትህነግን የጥፋት ብትር እንዲረዳ እንድታገል ተደራጅቶ ይሄን ለአንዴና ለመጨረሻ ጊዜ ማብቂያ እንዲበጅለት ማድረግ አለበት። ከተደረገው የቁሳቁስ ድጋፍ ባሻገር ለኢትዮጵያ አንድነት የተሰጠው ምላሽ አስደሳች እንደሆነም ዶክተር አጸደ ተፈራ ገልጸዋል። ከቁሱ በላይ ግን ለሚደርስብን ችግር ሁሉም ዩኒቨርሲቲዎች ከመማር ማስተማርና የተማረ ኃይል ከማፍራት በተጨማሪ ኢትዮጵያዊ ጉዳይ ሲነሳ ኢትዮጵያዊነታቸውን፣ አንድነታቸውን አጠናክረው የመረባረቡ ስሜት ሲምቦሉ ለእኛ ስታፍ ትልቅ ነገር ነው።